ми де-факто союзники. Це вже досягнуто. Де-факто ми вже пройшли свій шлях в НАТО. Де-факто ми вже довели. ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን የምትቀላቀል ከሆነ እጅግ የከፋ መዘዝ ያማዝዘናል ስትል ቻይና አሜሪካንን በጽኑ አስጠንቅቃታለች። አሜሪካ ለዩክሬን ተጨማሪ የሮኬት መከላከያዎችን መስጠቷን አስታውቃለች። የሩሲያ ኃይሎች በቻሉት ፍጥነት ነፍሳቸውን ለማትረፍ እየፈረጠጡ ነው፣ ግን ደግሞ ከጃችን አመልጦም ሲሉ የዩክሬኑ ፕሬዚዳንት ቮሎዶሚር ዘለንስኪ ክፉኛ ዝተዋል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ተነታን የዘገባው ጋር ትግስቱ በቀለ ነኝ። የአሜሪካ መንግስት ባሻው ጊዜ ወዳሻው ቦታ የሚያዘው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ 30 ባለ ሀገራትን ያቀፈ መሆኑ ይታወቃል። ይሁንና ይኸው የምዕራባውያኑ ጥምረት በዚህ ወቅት በምስራቅ አውሮፓ የባልካን ቀጠና የመስፋፋት አባዜ ውስጥ መግባቱ በሩሲያና በዩክሬን መካከል ጦርነት እንዲከፈት መንስኤ ስለመሆኑ ይነገራል። የቻይና መንግስት ትናንት አመሻሹን ባወጣው መግለጫ የዚያ የምዕራባውያኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አዛዡ ሀገር የአሜሪካ መንግስት ዩክሬንን በአባልነት የሚቀበል ከሆነ ጉዳዩ በቀጥታ ወደ ኒውክሌር ጦርነት የሚያስገባን ይሆናል ሲል ነው የቻይና መንግስት በጽኑ ያስጠነቀቀው። የቻይና መንግስት ልሳን የሆነው ግሎባል ታይምስ ባወጣው ዝርዝር መረጃ የ30 ሀገራት ጥምረት ከአንድ ሀገር ከሩሲያ ጋር ሲዋጋ ዝም ብለን የምናይበት የትዕግስት ልብ የለንም ነው ያለው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጥምረት የበላይ ኃላፊዎች የአስቸኳይ የአባልነት ጥያቄ ማቅረባቸው ይነገራል። ትናንትና ደግሞ የዘጠኝ ምስራቅ አውሮፓና የኔቶ አባል ሀገራት ለዩክሬን ያልተገደበ ድጋፋቸውን ለማድረግ ሲወስኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትም ዩክሬንን በአባልነት ያቅፋት ዘንድ ውትወታ መጀመራቸውን ማስታወቃቸው አይዘነጋም። የቻይና መንግስት ደግሞና ደጋግሞ አጽንኦት በሰጠው ማብራሪያውና ማስጠንቀቂያው የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን የኒውክሌር ጦር መሳሪያቸውን ለመጠቀም መዛታቸውና ቆርጠው መቆማቸውን ያን ጊዜ ዩክሬን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነት ስትመዘግ ገብ እውን ይሆናል ነው ያለው። የዋይት ሀውስ ብሔራዊ ጸጥታ አማካሪ ጃክ ሱሊቫን ባለፈው ሳምንት በሰጡት ማብራሪያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የዩክሬንን ወደ አባልነት መቀላቀል ጥያቄ በይደራ ቆይቶ እየተመለከተው መሆኑን ማንሳታቸው ይታወሳል። ይሁንና ሌሎቹ በርካታ የህብረቱ አባል ሀገራት በተለይም የምስራቅ አውሮፓ ባልካን ቀጠናዎቹ ዩክሬን ኔቶን ትቀላቀል ዘንድ አበክረው መጠየቅ ይዘዋል። የቻይና መንግስት ታዲያ እገሌ ከገሌ ሳይልና ሳይለይ ሁሉም የአውሮፓ መንግስታት የማይቀረውን የኒውክሌር ጦርነት እሳት እየቆሰ ቆሱ መሆኑን ገልጦ በእሳቱ የሚጠፉት እነርሱ መሆናቸውን ያሰመረበት። እንደ ቻይና መንግስት ጽኑ ማስጠንቀቂያ ታዲያ የምዕራባውያኑ ጥምረት ኔቶም ይሁን መሪው አሜሪካ መላ አካላቸውን ከነእዛቸው ከዚያ የምስራቅ አውሮፓ ቀጠና ማውጣት አለባቸው። ያ የማይሆን ከሆነ ደግሞ ተያይዘው ወደ ኒውክሌር ጦርነት መግባታቸው መሆኑን ይወቁት ነው ያለው። የአሜሪካ መንግስት ዩክሬን የኔቶ አባል ትሆን ዘንድ ከፈቀደ ዓለም በኒውክሌር እሳትና ሲት ስትቶግ ለማንም ሰላምና ጸጥታ አሊያም ጤናማ ህይወት ያለመኖሩን መገንዘብ ያሻልም ሲል ነው ያስጠነቀቀው። አሜሪካ በዩክሬን የገነፈለው ጦርነት ያበቃ ዘንድ ጥረት እንደማድረግ የጦርነት እሳትን በዓለም የተለያዩ ክፍሎች እያቀጣጠለች ነው። ያንን እሳት የሚለኩሱ እጆች ሁሉ ተቆርጠው ሊጣሉ ይገባል። ያ ጊዜ ደግሞ አሁን ነው ሲል ነው የቻይና መንግስት አቋሙን የገለጠው። አሜሪካ በሩሲያና ዩክሬን ጦርነት ለዩክሬን ወታደሮቿን አሰልፋ በይፋ ያለመዋጋቷ እንጂ ለዩክሬን ከ12 ቢሊዮን ዶላር በላይ ወታደራዊ ድጋፍ ማድረጓ ይታወቃል። የአሜሪካ ባለስልጣናት በተደጋጋሚ እንደሚገልጡት የሩሲያ ጦር በየትኛውም የኔቶ አባል ሀገር ድንበር የጋት ምድር ጥርኛ አፈር ላይ ቢረግጥ ቀርቶ በተባራሪ ጥይቱ ጥቃት ቢፈጽም አሜሪካ በቀጥታ ጦሯን አስገብታ ሩሲያን ታበራያታለች። ለዚህ ደግሞ ዝግጅታችንን አጠናቀን ተቀምጠናል ሲሉ ይደመጣሉ። ይህንን የአሜሪካ ሙሉ ዝግጅት የገለጡት የሀገሪቱ ፕሬዚደንት ጆሴፍ ሮቢነት ባይደን ባለፈው አርብ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅትም በበኩሉ በሰጠው ማብራሪያ ዩክሬን በሩሲያ የተያዙባትን በርካታ ስፍራዎች መልሳ ለመቀማት የያዘችውን ትግል በመደገፍ ጠንክራ ትቀጥል ዘንድ ያለሁ ባይነት ድምፁንና የመተማመኛ ቃሉን አጽንቶላታል ነው የተባለው። የሩሲያው ፕሬዚደንት ቭላድሚር ፑቲን በአራት የዩክሬን ግዛቶች ህዝበ ውሳኔ አካሂደው ዶኔስክ፣ ሉሃንስክ፣ ኬርሶንና የዛፖሪዚያ መጠቅለላቸውን ካስታወቁ ከአንድ ቀን በኋላ የዩክሬን ጦር በዶኔስክ ግዛት የምትገኘውን የሊማን ከተማ መቆጣጠራቸውና በኬርሶንም ግዛት ያሉ በርካታ ከተሞችን በእጃቸው ማስገባታቸው ሲነገር የሩሲያ ኃይሎች ደግሞ ከዚያ ከያዙት ስፍራ ሁሉ ጥለው መፈርጠጣቸው ነው የተሰማው። የብሪታንያ መንግስት ዛሬ ባወጣው መግለጫው ደግሞ ብሪታንያ ለዩክሬን ያልተገደበ ድጋፏን እየሰጠች ዩክሬን ሩሲያን ሽንፈትን አከናንባት አባርራት ዘንድ አበክራት
ቆማለች ነው ያለው። የብሪታንያው የውጭ ጉዳይ ሚኒስትር ጄምስ ክሌበርሊ እንደተናገሩት ዩክሬን በቅርቡ ጊዜ በሩሲያ ላይ ድል ትቀዳጃለች ነው ያሉት። ብሪታንያ የሩሲያው ፕሬዚዳንት ቭላድሚር ፑቲን በአራት የዩክሬን ግዛቶች ላይ ውስጥ በውሳኔ አድርገው መጠቅለላቸውን ተከትሎ የሩሲያን የምጣኔ ሀብት ስር የሚቆርጥ ማዕቀብ ለመጣል መወሰኗና እንቅስቃሴ መጀመሯ ይታወቃል። በቅርቡ የብሪታንያዋ ጠቅላይ ሚኒስትር ወይዘሮ ሊሽ ትረስ በሰጡት ማብራሪያ ሀገራቸው ሩሲያ በህዝበ ውሳኔ የጠቀለለቻቸውን የካርሶን፣ ሉሃንስክ፣ ዶኔስክ እና ዛፖሪዚዣ እንዲሁም ክራይሚያን ጉዳይ እንደማይቀበሉት መግለጣቸው ይታወቃል። ዛሬም ታዲያ የብሪታንያው የውጭ ጉዳይ ሚኒስትር ጄምስ ክሌቨርሊ ያንኑ መድገማቸው ነው የተነገረው። የብሪታንያው የውጭ ጉዳይ ሚኒስትር ጄምስ ክሌቨርሊ በማጠቃለያ ንግግራቸውም ይህ ጦርነት እስከሚያበቃ ለዩክሬን የምንሰጠው ድጋፍ ይቀጥላል፣ የዩክሬን ሉዓላዊነት እስከሚረጋገጥም ድረስ ድጋፋችን አይቋረጥም ነው ያሉት። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ዛሬ ማለዳ ላይ በሰጡት ማብራሪያ በዩክሬን ምድር ገብቶ ሲዋጋ የነበረው የሩሲያ ጦር ኃይል መሳሪያውን እየጣለ አውጭኝ እግሬ ማለቱን አስታውቀዋል። ዘለንስኪ እንደተናገሩት አሁንም እጅግ ከባድ ውጊያ በበርካታ ግንባሮች ተባብሶ መቀጠሉን ገልጠዋል። እንደ ዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዝርዝር ማብራሪያ ታዲያ የዩክሬን ኃይሎች በሩሲያ ከተያዙባቸው 2316 ስኩዌር ማይል መሬት መቀማታቸውን ያሳዩት፣ ያ ማለት ደግሞ የሮድ ደሴቶችን 3 እጥፍ እንደሆነ ነው የተገለጠው። የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን ምዕራባውያኑ በውክልና በሚዋጉበት የዩክሬን ጦርነት በአዲስ ኃይል ለመጋፈጥ ለ300,000 ጦራቸው የክተት ጥሪ ባለፈው መስከረም 21 2022 የአውሮፓውያኑ ቀን ማቅረባቸው ይታወሳል። ዘለንስኪ በሰፊው ንግግራቸው ሩሲያውያኑ ያለምንም ዝግጅት ወደ ጦር ግንባር ይላካሉ፣ ነገር ግን የሚተኳቸው ሙታንን ነው ሲሉ ተደምጠዋል። የሩሲያ ጦር በዩክሬን እየደረሰበት ያለውን ከባድ ጥቃት መመከቱንና የመልሶ ማጥቃት ጠንካራ አጸፋ በትር መጀመሩን የሀገሪቱ የመከላከያ ሚኒስቴር ዛሬ አስታውቋል። የሩሲያ ጦር የዩክሬን ጥይትና የመሳሪያ ማከማቻ ስፍራዎች ማጋየቱንም ነው ያስታወቀው። እንደ ሩሲያ የመከላከያ ሚኒስቴር ማብራሪያ ታዲያ የሩሲያ ጦር የአጸፋ ምላሹን ጥቃት የፈጸመው በከርሶንና በዶኔስክ ግዛቶች ነው። የሩሲያ የመከላከያ ሚኒስቴር ይህንን ይበል እንጂ ታዲያ የዩክሬን ጦር ኃይል በፊናው የሀገሪቱ ጦር በድኔፕሮ ወንዝ አቋርጦ እየገሰከሰ የድዳችኒን መንደር ይዞ በርካታ ስፍራዎችን ከሩሲያ ጦር ኃይል በእጁ ማስገባቱን ይገልጣል። አሁን የዚያ የምስራቅ አውሮፓ የባልካን ቀጠና ምድር ከመካከለኛው ምስራቅ እምብሶ የደመሬት መሆኑ ተገልጧል። ከክሬምሊን በ600 ማይል ርቀት ላይ የምትገኘ ፊንላንድም የኒኩለር ጦር መሳሪያ እንደሚኖራት ነው የተገለጠው። በዚህ ወቅት የእሳቱ ነበልባል የሚንቀለቀልባት የባልካን ቀጠና አሊያም የምስራቅ አውሮፓ ምድር የእሳት ላንቃ ወደ ሰሜን አውሮፓ ምድር መዛመቱም ነው የተነገረው። አንዳንድ የፖለቲካ ታዛቢዎች በበኩላቸው የባልካንን ባህር የኔቶ ባህር እያሉ ከወዲሁ ስም ሲቀይሩለት ከሩሲያ ጋር የ810 ማይል ድንበር የምትጋሯን ፊንላንድን ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትና ሩሲያ የጋራ እሳታቸውን የሚያነዱባት አዲሷና ቀጣዋ ምድጃ ሲሉ ሰይመዋታል። አሁን ቢያዳፍኑት ቀርቶ ውሃ ቸልሰው ቢያጠፉት የማይጠፋ የሚመስለው የሶስተኛው የዓለም ጦርነት እሳት ከወዲያ ከወዲህ እየተጋጋመና እየተቆሰቆሰ በብዙ የጥፋት ሰረገላዎች ግልቢያውን አጧጡፎታል። ሩሲያ ከፊንላንድ በምትዋሰንበት ድንበሩ አቅራቢያ እጅግ በርካታ መጠን ያለውን የኒውክለር ጦር መሳሪያዋን አጥምዳ መነጽሯን አስተካክላ መቆሟ ይነገራል። ከዚያም ውጭ ሩሲያ የአህጉር አቋራጭ ባለስቲክ ሚሳይሎቿን በፒሎዞቮዟ ያ ስፍራ ሌላም ጉድ አለበት። እጅግ በጣም በርካታ የሩሲያ የባህር ሰርጓጅ የጦር መርከቦችም ከባረንትስ ባህር በ150 ማይል ቀለበት ውስጥ ዘግጠው ያደፈጡበት ቦታ ነው። እናም ያ ቀጠና በባህር የውሃ አካላት ብዛት ስሙ ይነሳ እንጂ ምናልባትም ከውሃው መሳ ለመሳ የባህር ሰርጓጆችና የጦር መርከቦች የሚርመሰመሱበት ክፍል እንደሆነ ይነገርለታል። የዚያ ቀጠና ውሃ ታዲያ ረግቶ መንጣለሉ ሳይሆን በውስጥ አዋቂዎቹ ዘንድ የሚነገርለት እንደ ኩባያ ወተት አረፋ እየደፈቀና እየገነፈለ በውስጡም በውጩም ለሚንቀሳቀሱት ፍጥረታት ሳይቀር የሞት ጥንስስ የተመረገበት ግልጥ ነገር ግን ደግሞ ድብቅ ስፍራ እንደሆነ ይነገርበታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒኬ ኤዥያን፣ ዘ ዲፌንስ ፖስትን፣ ኒውስዊክ እና ሜይል ኦንላይንን ተጠቅመናል።